ይህ ዘንድሮ በልግ ወቅት ከአምናው በተለየ መልኩ ወቅቱን ጠብቆ በዘነበው ዝናብ አርሶ አደሮች የዘሩት ቡቃያ በቅለው እየኮተከቱ ከማሳቸው እንዳይርቁ ምክንያት ሆኗል አዝመራው ተስፋ ሰጪ ሆኖ አምና በዚህ ወቅት የተራቆተው ማሳቸው በሊምላሜ ሲሞላ ኢፎያስባላቸው አርሶ አደሮች በርካታ ናቸው በአሁኑ ሰዓት በማሳቸው ሆኖ አረም በማረም ላይ ያሉ የወላይታ ዞን ኪንዶኮይሻ ወረዳ አርሶ አደሮች ወቅቱን የጠበቀ ዝናብ በመዝነቡ ተስፋ ሰጪ ምርት እያየን ነው ይላሉ በልግ በጊዜ ነው ዝናብ ለእኛ ጊዜር ፍቃድ ሆኖ የዘነበልን ስለዚህ በዚሁ አንግል እኛም ደግሞ የው መንግስት በሚሰጠን መመሪያ መሰረት ያለውን ሁኔታ ባለው በግብርና ዘርፍ ሆነ ያሉት ባለሙያዎቹ ድጋፍ በመስጠታቸው ከመስጠታቸው ጋር በተያዘ መልክ በጊዜው ዘርዘርተን በአሁኑ ሰዓት በቆሎም ካረም እያስወጣን ያለውን ክብካብ እያደረግን ቅሪ ዘሮችም ደግሞ እየዘራን በአሁኑ ሰዓት መንግስት ደግሞ ጡሩ ድጋፍ እየሰጠን የማዳበሪያ እጥረት ብኖረንም ያው በተገቢውም ማዳበሪያ በተባለው መሰረት እያገኘን ሌላው ደግሞ ተጨማሪ በተፈጥሮ ኮምፖስት ኦርጋኒክ በሆነ ዘደም ላይ ተጠቅመን ማሳችን እያሳምርና እየዘራን ያለ ነው ሁለት ሺ አከባቢ በቆሎ ምጥፎ ስለሆነ ውጤታማ አይደለም ግን ዛሬ 2015 አካባቢ ቆንጆ ምርታማና ምርትና ምርታማ ይመስላል ግን ውጤት ይሰጣል ማለት በአምሮ ላይ አስበዋል አርሶ አደሮቹ አክሎ ከማዳበሪያና ማዳበሪያና ከዩሪያ ግብአት ባለፈ የተፈጥሮ ማዳበሪያ በማዘጋጀት ተጠቃሚ ለመሆን እየሰሩ መሆናቸው ነው የተናገሩት በበርሚ ኮምፖስት ደግሞ የታገዘን አንደኛ ከጓሮ አትክልትን ባሻገር በቆሎንም በዛ ዙሪያ እየዘራን ብዙ ማሳዎችን በበቆሎ አንድ ሁለት ጎተራ የሚሆን ቦታ በበርሚ ኮምፖስ እየዘራ ነው አለ አደነ ምጥድርና ኮምፖስ ቀስ በቆሎ መዳበሪያም በጣም የተሻለ ሁለት ሺ አስራ አምስት በጣም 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 የተሻለ ነው በወረዳው በበልግ እርሻ ዘመን ለማምረት ከታቀዱ የሰብል አይነቶች መካከል ሰፊ ቦታ የሚይዘው በቆሎ ሲሆን 1750 ሄክታር መሬት በበቆሎ ምርት መሸፈኑን የኪንዶ ኮይሻ ወረዳ ግብርና ጽፈት ቤት ምክትል ኃላፊ ና የእርሻ ዘርፍ ኃላፊ አቶ ብሩክ ወልደ ኪዳን ተናግረዋል እንደ ወረዳችን ያው ጠቅላላ ማሳቂላችን ወደ 9165 ሄክታር ነው ከዛ ያው ኮማን ሰብላችን ያው በቆሎ ነው በቆሎ እቅዳችን ወደ 1750 ህክታር ነው ከሽፋን ወይ ካፈጻጽም አንጻር ሙሉ 100% ይሸፍነናል አሁን በዚህ ሰዓት የአረም ቁጥጥርና አንዳንድ የበሽታ መከላከል ስራ ላይ ነው በቆሎ ያለው አጠቃላይ ያለው ያው እንደዘንድሮ ዝናብም ፎርማሊ በሆነ መንገድ ነው ያው እየወረደ ሰብሉንም እየጠቀመ ያለው በዘንድሮ ምርት ዘመን የማዳበሪያ ና የዘራ አቅርቦት ችግር ቢኖርም አርሶ አደሮች የተለያዩ ምትክ ዘዴዎችን በመጠቀም እንዲያመርቱ ሲሰራ መቆየቱን የኪንዶ ኮይሻ ዋና አስተዳዳሪ አቶ አካኮ ጫማ ተናግረዋል አንዳንድ መሰረታዊ የሆኑ የግባት አቅርቦት ላይ ያጋጠሙ ችግሮች ውጪ ሌሎች ሁሉ አንጻራዊ የሆነ ውጤት እናመጣለን ብለን ነው እቅድ አቅደን እየተጓዘን ያለ ነው በዚህ አንጻር እንግዲህ ዘርም በግዢ ለአርሶ አደር አቅርበናል ለአፈር ማዳበሪያም አቅርበናል ሌሎች በእኛ አካባቢ በኮምፖስት ማምራት የሚችልም ነገርም ሰርተናል ከዛ አልፎ ተርፎ ምርጥ ዘሪም ማቅረብም ከዛ እቅድ አንጻር ምርጥ ዘሩን ማቅረብ ካለመቻላችን የተነሳ አምና አርሶ አደሩ በራሱ ምርጥ ዘርን አባስቶ እንድጠቀም የማድረግም ስራ ሰርተናል በወረዳው በበልግድሻ ወቅት ከ ሺህ በላይ ቶን የተፈጥሮ ማዳበሪያ ወይም ኮምፖስት እየተመረተ ሲሆን ለበቆሎ ማሳ ተጠቅመው በቀጣይም አርሶ አደሮች ይህንን ስራ አጠናክረው እንደሚያስቀጥሉ የዘርፉ ኃላፊ ገልጸዋል በርሚ ኮምፖስት አዘገጃጀት ላይ በሰፊው ትምህርት ተሰጥቷል የራሱ የሆነ መድረግ ተፈጥሮ በከፍተኛ ንቅናቄ ተፈጥሮ ያው ስራ ውስጥ ገብተናል እንደ ዘንድሮ በልግ ላይ በሰፊው ወደ 35 ሺና ከዛ በላይ ቶን ኮምፖስት አምርተን የበቆሎ አካልም አድርገናል ማዳበሪያ ያጣንበት ላይ በቆሎ በመጠቀም ማነው ኮምፖስት በመጠቅ ዘርተን ያው ውጤታም ውጤቱም በአሁን በዚህ ሰዓት ያለ ነው እየደረሰ ያለው ምርት ጥቅም ላይ እንዲውል አረም የማረምና ክትትል የማድረግ ስራ ተጠናክሮ ሊቀጥል እንደሚገባም ተመላክቷል